سلام سلام كورات قتلتنا كما يمسيكم كما يتخونوا كم توترو كم محبر حواتا قاديان زوبا اسرائيلينا لما عنتون بحدا حطو من النت نعنا ام منتاي منتاي روحيتاتيو زي قلقلنا تلا منتاينا بمن النتنا نمكاح ويكا بمن النتنا نحبن عبد زبرا رئيسي عبو طلقلنا لما عنتي قاشايا لني دمسي تصبق كله بعد ملو تدفع نبقى شيء كحل فوقهم مرحبا يا تبارك قوي سلام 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 ودباي سمع له يا تسمع لك تصبق لك تحدثتون تصبق سمعها كله بعد ملو تدفع كم يمسيها صبوع عم لهم مسجن صبوع عم شينا وتباي حوي شغلني له اوكي عم كرمي نعطي هلوح كونتات زعباتات حيدنا ذلنا لو ما عندك الممتا وي يتبارخ منيو فلا ما يكاون سلو زخونا في حدومنا نتعذبتنا انتم مسانا زمسي وتخطات لهم ذي تلالي يوم الشي دحرا بايتا غحبهم بدحرونا بذلني حتى لا تقتلي كبرى تقتلتنا كبرى حونا نيشي ملالي مش نبسخ قبر الله بدحرو الزعبان لما عندي حيلنا يذلنا عب حطو من النت يهين مين كن بهالنا نعا هذا كم درخ يتبارخ حالي صبو صبو بمجمريا درجة ودباع حوي كي مسكون كو حلفا يذليني إذا عدل إذا تواهيبني انا اتا زركابي ومستدرو تعقمي حسابي ككافل سلسة عدمكو بسم منكس اسم حبر حواتا قعزيان نقولاتكم اوالات تباها جميركا بزوح تبعات بتعم حيالات مناسية اللو بسرائيل نقولاتكم كبرتي هاب الليبل كومونا بكل عالم زركوو منكس اسم حبر حواتا قعزيان زنطفو حواتن بسوتن كبرتي هاب اللي تبل يفوتو لباو مسكانك رو يفوتو معلجي كابو قتيلة تبارك من ينزل الحطو تبارك تقاية تسفى ميكايل بهال ملو سمي توليد عبو كله عدم حارة خون كله قن مبوكو العديقن وكي بهال ببوين بدين وكي او رجع حماس ينزلك كارنيشن من بهال مالتيو عبو مبوكو العديق عبو عبو كاشي تسفى ميكايل بهال
بتو خستان الله تو عب عب وكي نقش تصفى مكان بحقو زي فلك يلا بعلو إذا ما عدرات أبي تخستان عبتا عبتا خستان من بري جوز ولا بقى كم جا walking distance يا walk غير إذا خيد نبتا تخستان بقى كداس ينقلي مصدها جوز يخيد مالتهم بتعمي بتي سمعناه مش وده باي صبالها صبالها أوكي بتعمي زي محبر من كسرات حواتك عزيان نعاي تاريخي من النتي كل نقراتي بقى وش تايك محدش ريفيتالايز جيرو خمسة حدش تفطر كسب سمعني كله تاريخي كفلت كله بتعمي حابين يسمعني بزعب عن بسي إذا أكل الليلة جيري مثلاً حكينا وده لولد يلن يغني الله تبارك اوكي نايلوم معنتي هلو كنا دا زعبا حيزي ذلخو نابو خنكيدينا قداميتي حتيت زعبا لما عنتي عب دهس الزبالة عب ايكونومانا كل عينت تعتاوتات مننت انتايو ذربحنا ويكا حبر السب كم مننت انتاي مننت ترقومو انتاي عب ذبلنا هنمسل مجمرتا مأتوزكي كم حبرة سب بذعبا مننت كنزارب كلنا مننت مالت انتايو انتاي ذهبنا صبو صبو عدم حيجب وزح مالك اتقالي سيهو كبرات مرحتنا عون بعمق زبالة سفح مستنتن تايبو مليم قل من انت مأتو اخوان النقاب حتى تكاني ناتي عقلال ساها تكام كفتني مالت يمننت مالت بكا زي كفي مللي مفلي ويكا particularity كم حادة حباراوي حباراوي homogeneous وانا سمعت لوو قوانقواز لوو باهليزو لوو ستونز وانا تاريخ سلطاني بكا بيهر حاجر توحيلو لسوا حف بكا بوزوحاتن كبكال حبرة سبكا مفلي زلوو مفلي زلوو بكا بحاتيرو ابيوتكا تنبر كلها تسمعك زحب لك دس لك كتطفو زيت خل نجري كتطفو زيت خل تكون كحاق تحبون لك مكحل تحزن لك حاد وهمت أملافي وجن النتي بكا وجن لك كما خاز مسلو سوات على لوها تفوت وها يفوت وها نحوار سمعت نحوار بتشاز لك نحوار مللي زل لك قوان سمعتن كل زبلك كبرتات مالت كبرتات كنقولنا حجي سبات ديرد ولا لولو كبرتات داي مالت مخانو زي فوتو بزحات الله كبرتات كنقولنا باهلي باهلين لمدن سمعتن قوانقوان مستمرت كان مست اما تصاخن تاريخ كان ستحازو خوينو زي قف كابو باب حاجوتاتنا تيسكا ابوتاتنا نحناون ندقنا نحلفو ندلي كبرتات زي حجي كبرتات كنقولنا كبرتات كنقول كلنا أجداسن أدلاي نجاري كبرتات حتى هاجر أب كبرتاتن أبناء حوار ستون زخوننا حوار مننت وي identity زاد حدث كان مننت نهار زي تهانيتا كتلاخت هانس تتأخذ وحس تخونا نجارك تجبرايت قلنا مننتهم مننتو زد أوف أسب دار جاب بيدعيو انتايكم استوفون كليلي عيكيلين زي حجي مننت كنقول كلنا نحوار سمعت نحوار قنقان نحوار مغلتي نحوار نحوار عشا نحوار بك نحوار ربحة نحتر جزين نوح جزين مخلوب ناي تاريخ كابتي عند كابتي كبابي سلستش حربع تشح عمت عتحزو كمتسل زي سنحة نابوتاتنا DNA بك DNA مالت فترة تاوي حرق سرك وفترة تاو سنسلة تي مالتي حطوها ملي سرك خون تسفا قبر يا مأتوي صبو غير كذا لخا عمق زبلة تي حيوانات تي من النتنا انتاي ذهبنا بزعب حبرة سبن تلق لنا أبو ديسكاس كنقبر كنا بسينا نمأتوي قن أتوي أخوليو يتبارخ من النت أبتفل علي أقات أميتات بزعب من النت أبن الزرب حبرة سب كاب انسساز فوليو من النت يوثلذي بمن النتنا نحبنكا قدنتي إن أنا بال كم محبر حواته قاعدين وكان إحنا خم هذبة جيز مالتيو الحبرة تسمنا كاب كان الحبرة تفولي مقبارو سلطوني خان بال سلمنتاينا قوم أني بال سلمنتايا ثرثي كاب إنصاف على تحت حسبوه خن بال كل ناسي تمن النت انتاي ذهبا أوكي صبوا مجمل يعني قل نعم النت تاكل كونلكا نزيادة بره تاكل كون نعم النت كم ذي نحنا
ስልጡናት ሕብረተሰብ ኢና ክንብል ከልና እንዳን ቀቢላን እንዳታት እዮም ቀቢላታት እዮም ድሑራት እዮም ክንብል ከለና ከምዚ ትንካቲ ዝመስል ንሕና ኸ ናይ ብሓቂ ኢና ንምካሕ በቲ መንነትና ማለት እዩ። ስለዚ ኣብ መንጎ እንዳን ቀቢላታት ወይ ከዓ ኣብ መንጎ ባህሊ ዘይብሎም ሕብረተሰብን እቲ ባህሊ ዘለዎ ወይ ከዓ ከም ሰብ ሰብ ኮይኑ ምስተፈጠረ ስልጡን ዝገብሮ ነገራት ንሕና ኸ ከምኡ ስልጡን ዝገብረና መንነት ኣለና ንብል እሞ እንታይ እዩ እቲ ንዓና ስልጡን ዝገብረናን ዝሕብነናን? ፅቡቅ ፅቡቅ። ሕጂ እቲ ንዓና ካብታ ዓንቶይ ስኻ ዝበልካ ካብ እንዳን ቀቢላን እንዳ ክንብል ከለና ወይ ቀቢላ ክንብል ከለና መጀመርያ ደረጃ ፀርፊ ይኮነን ማለት ኣቃውማ ናይ ሓደ ሕብረተሰብ እዩ። እንዳ ክንብል ከለና እቲ ንሕና ሕጂ መንነት ኢልና ስልጣኔ ወይ ከዓ እዚ ዘኩርዓና ዘሕብነና ነገር ኣብኡ ደረጃ ዘይበፅሑ ማለት እዩ ሆሞጂኒየስ ዝኾነ ስጡን ዝኾነ ናይ ሓባር ስምዒት ክፈጥሩ ዘይከኣሉ ኣቃውማ ዘለዎ እንዳ ወይ ቀቢላ ባሃሉ ብሓፂሩ ሲ ከፊላዊ ሲ ውልቃውነት ዘለዎም ናይ ሓባር ዕጫ ናይ ሓባር ረብሓ ንሕና ሕጂ ንሕና ካብ ካልእ ሕብረተሰብ ወይ ካብቶም እንዳን ቀቢላን ዝፈልየና ወይ ዝሕብነና ንሕና ዝቁጠባ ክንፈጥረሉ ወይ ከዓ ክንነብረሉ ሃገር ሓያል በቃ ፅኑዕ ሃገር ክንምስርተሉ ንሓስበሉ ዘለና እዚ መንነት ካብ ሓንቲ ጫፍ ናይ ሓንቲ ትግርኛ ዓዲ ክሳብቲ ሓደ ጫፍ ናይ ሓንቲ ትግርኛ ዓዲ ናይ ሓባር ስምዒት ዘሐጉሰናን ዘሕዝነናን ነገር ዘሕብነናን በቃ ኣብ ዕለታዊ መነባብሮና ኦልሞስት 90 ሚእታዊት ወይ 95 ሚእታዊት ሓደ ዓይነት ላይፍ ሳይክል ዘለና ምዃንና እዩ። በቃ ብሓፂሩ ደካ ኣለኹ ንዓይ ዝሕዝነኒ ነገርን ኣነ ምሽ ሕጂ ኣብ ኣውራጃ ሓማስ እየን ኢለካ ኣለኹ ኣነ ንዓይ ዝሕዝነኒ ወይ ኣብ ግዜ መርዓይ ድዩ ኣብ ግዜ ሓጎሰይ ኣብ ግዜ ሓዘነይ ዝገብሮ ነገር ኣብ ኣክሱም ወይ ከዓ ኣብ ራያ ዘሴም ዓይነት ስምዒት ኣለዎ እቲ ሰብ እቲ እዚ ሕጂ ናይ ሓባር መንነት እዚ በቃ ብሓፂሩ ካብ ካልእ ዓለም ካብ ካልእ ሕብረተሰብ ንዓና ይፈልየና ካብኡ ናብኡ ግን ንዓና ከዓ ስልጡን ዝኾነ ናይ ሓባራዊ ምትእምማን ሓባራዊ ሰረት ዘለዎ ማሕበራዊ ምትእምማን ህበና ማለት እዩ። በቃ ማሕበራዊ ምትእምማን እዚ ማሕበራዊ ምትእምማን እዚ ብጣዕሚ ኣገዳሲ ነገር እዩ። ምክንያቱ ዝኾነ ነገር ኣብ ዓለም ክትነብር ኣብ ዓለም ዝኾነ ነገር ክትሰርሕ ሓዳር ክትገብር ዲኻ ቁጠባ ክትሓንፅ ዲኻ ዝኾነ ነገር ክትገብር እዚ ስጡን ዝኾነ ማሕበራዊ ምትእምማን ማሕበራዊ ሰረት ማሕበራዊ ፍትሒ ቋንቋ መረዳድኢ ሕጊ እስ ንኣብነት ሓሶት ሓጢያት እዩ ኢሉ ዝኣምን ሰብ ኣሎ ሓሶት ሓጢያት ኣይኮነን ኢሉ ምስዘይኣምን ሰብ ንኣብነት ኣስላማይ ክኸውን ይኽእል ወይ ካልእ ዓይነት ብሄር ወይ እንዳን ቀቢላን ክኸውን ይኽእል ኦኬ እንድሕር ዘይፈሊጥኒ ሰብ ኣነስ ክሕሱ ክእል እየ ኢሉ ምስዝኣምን ሰብ ወይ ከዓ ሰብ ምቕታል ድሕር ብሕጊ ዘይተረኪበ ገበን ኣይኮነንእንድሕርሰብ ተዘርእኒ ኣጨልምት ኣቢሉ ክሳብ ምዝቆርፅ ሰብ ናይ ሓባር ዕጫ ናይ ሓባራዊ እቲ ምትእማን የለን ማለት እዩ። ተረዲኢካ ንባሃለ እዚኣ ሕጂ እታ ንሕና ካብ ካልእ ሕብረተሰብ ስልጡናት ዝገብረና ቅድሚ 3,000 ዓመት ብሕጊ እንዳባ ሰብ ርኢኒ ኣይርኢኒ ከይበልካ ናይ ሕሊና ሕጊ ጌርና ስጡም ዝኾነ ማሕበራዊ ምትእምማን ማሕበራዊ ፍትሒ ዘረጋገፅና ኢና ቅድሚ 3,000-4,000 ዓመት እየ ዝበካ ዘለዎ። እዚ ሕጂ ንዓና ካብ ካልእ ሕብረተሰብ ፍልይ ዘብለና ናትና ፊደላት ቀሪፅና ናትና ሕግታት ቀሪፅና ባይቶና ሕግና መሬትና ቁጠባና ኩሉ እቲ ስልጣኔ እዚ ሲቪላይዜሽን ንብሎ ዘለና እዚ ናይ ባሕሪ ኢንዱስትሪላይዜሽን ቅድሚ 3,000 ዓመት ዝነበረ እዩ። ሕጂ ሓድሽ ኣይኮንና ንሕና ኢንዱስትሪላይዜሽን እቲ ዘመናውነት ክነተዓታትወሉ ንኽእል ኢና እምበር ናብቲ ናይ ቀደም ስልጣኔ ኢና ክንምለስ ኢና ንብል ዘለና። ተረዲኻ ንወደባል እያ ናብኡ ድሓን ናብቲ ናይ ኢኮኖሚ ጥልቕ ኢለ ክመፀካየ ክንዝትየሉ ኢና ስለምንታይ እዩ ሕብረተሰብ ዝተፈላለዩ ሕብረተሰብ ንሕና ከምዚ ሕጅቱ ዝገልፆ ፀናሕካ እቲ ማሕበራዊ እምነት እቲ ካልእ እቲ ካልእ የድልዮ ይብሉ ስለምንታይ እዮም እዚ ክንብል ከሎና ዓለም ፈልጢና እንታይ ንድሕሪ ትመስና ናይ 3,000 ዓመት ኢሎም ንዝምጉትና ሰባት ብዛዕባ መንነት ዘለዎም ኣረዳዳ መንነት ሲ ከምዚ ኤክስፓየር ከም ዝኾኑ ዝኣምኑ ሰባት ኣለው። መንነት ማለት እዩ መንነት ኤክስፓየር ይኸውን ድዩ? ኖ ብፍፁም። እዞም ከምዚ ዓይነት ኣተሓሳስባ ዘለዎም መጀመርያ ክትርድኦ ዘለካ እዚኦም
ملتيكالتشراليزم ويكا ايدياليست بحالو ايدياليست وي كومونيست عينت ايديا زلوم بحاشيو 78 ميتاو اسيميليت غوبريم اسيميليت غوبر مالك كان دي ناتوم اجي نعنا نعنا نعي مالتين اي بيرسونالي سلطاني مالتنا اي من نفسي ممسال بقى نعي بحقي من نفسي تنعي بحقي بقى انتي كل زخلو اسيميليشن وسي ناي زخلو يكون هاجر وسي نبحوي نقدوز نبره نبحبو اور فور فازرز مبوتاتنا ممسال እሱ ነው አይስልጣኔ ማለት ነው። ስልጣኔ ምንነት ማለት በቃ ነው። አይ ምንነት ካ መቃ ነፍስካ መስልካ ምንባር ካሊ ዓለም ዘይ መምሳል ነው አይስልጣኔ። እዞም ኮምዚ ዝብሉ ግን አይዲያሊስት ባሉ አይዲያሊስት ማለት አይዲያሊስትን ሪያሊስትን ዝባሉ ሁሉ ታይነ ሰባት አለው ዓለም ዚያ ኸትር ዳኽት ክላለ ካዞም አይዲያሊስት ዝባሉ በቃ ሐሳብ ይምዛሙ ማለት ዘይግነታው ላይ ባል እዚ ሌኒኒስት ማርክሲስት ባል ኢሳያስ አፈወርቅ እጂ ሁሉ ሰ ናማረ አምጽኻ አብዘግነት በቃ ዘግነት በቃ ምክንያቱ በጭብጥ በታሪክ በምክንያት በቋንቋ በባህል በስሚዒት አይ አምኑኒ በስልጣኔ ሐደሰብ ካብ ሐደሰብ ይፋላል ሰብሰብዩ ሰብ ሁሉ ማዕረዩ ይለም አብ ሐሳብ ዘግነት አው ተሐሳስባ ማለት ነው። እዚም ከምዚ ዘአምኑ ሰባት እዚ ኻ ማለት ነው። ጌጋ መሆኑ ማዓት መርጥዑን ጭብጥናሉ ምክንያቱ ሰብሰብዩ ሰብ ሁሉ ላይ ሐደ አይኮነን ሰብ እንስሳ ከማን ካብ እንስሳ ፋላለ አይኮነን ሰብ ይደበካሉ እጂ ሰብ ሰብ አይኮነን ሰብ ርግጥ ጄኔቲካሊ ሁሉ በመስለ አምላክ ተፈጠረ ጄኔቲካሊ ዊ ዶንት ቢሊቭ ኢን ጄኔቲክስ እና አባጋዚያን ጄኔቲካሊ አተሐደ አለት አተሐደ አለት ይበልጽ ይዝብላ ተሐሳስባ ይብላል ግን ባህሊ ባህሊ ሶፍትዌር ላይ ሐደ ወድ ሰብ እቲ እቲ ስምዒት ቋንቋ ናይሽራህ ባህሊና አብነት ናይ መውስቦ ባህልና ሐግታትና እዚ ሁሉ ካካል ካብ እንዳን ቀቢላ እኛ ዝበለጽና ኢና ኢልና ንዛረ አፍና መሊና እዚ ስለዝሆነ ምንነት አይከፍኝ ክጠፋ አይከልኝ ምንነት አይከፍኝ በቃ ማለት ዴፊኒሽኒ ብዙሕ መግለጹን አይልየን ምንነት አይከፍኝ ምንነት ስለዚህ ጠፍ ምንነት ይዕቀብ ጥራሕ ይቅጽል ናብ ዝቅጽል ጄኔሬሽን ተሕልፎ ንወድኻ ወድኻ ኻ ንነብሉ ናብ ዝቅጽል ስጋ ዘንተ እለት አንቲል ዘ ኢንድ ኦፍ ላይፍ አይጠፍኝ ምንነት ምንነት በዘመንነት ክብረት የለም በዘመንነት ለሐራር ረብሐ ወይ ሐራር እጫዝ ባህል ወይ ሀገር ክትመስረት ጥቡቅ ዝሆነ ሴንስ ኦፍ ቢሎንጊንግ ክትፈጥሩን አይቀልኛ ስለዚህ ዞም ከምዚ ዝውሉ ሰባት ናብሉ ቦም ተመሊሶም ምንነቶም እንታይ መሆኑም ለምንታይ ተፈጥረው ምክንያት መፍጠሪዮም ምስ አምላክ ከተረፈ ተዓሪቆም ምንነቶም ከዕቁቡ ጥራሕ የዚ መክሮ ማለት እዩ። اوكي تبارك الله يا غنيلي طبق مغلفيو مننت حجين احنا انتينا نبل اذا من قصقاص بحفشا ناي ايكونومي زياده حيلو اب نتمنت ناب ايكونومي تتقيمو ناب اندستريال تقيرو حاده عميق ناي قطوبا ናይ ቁጠባ ስታይ ዝገበረ ምንቅስቃሴ ንብል እዚ ምንቅስቃሴ ቁጠባ ከመይ ጌርና ዲዛይን ከም ንገብር ከመይ ጌርና ቁጠባና ከም ንማዕብል በትመንነትና ዝያዳ መብርሂታት ሒዙ ዝመፀ ምንቅስቃሴ ትናት ቀንዲ ዕላማ ካነ እዚ ሕብረተሰብ እዚ በቲ ናይ 3000 ዓመት መንነት ዘለዎ በትመንነቱ ተጠቂሙ በቲ ዘለዎ ማሕበራዊ እምነት ገይርሲ ቁጠባ ክጥቀ ቁጠብኡ ሓፍ ኣቢሉ ተወዳዳሪ ክኸውን ኣለዎ ንብል ምንነት አቁጠባ እንት አይነት ታራይ ዘለው ስለምን ታይና ሆሙ ንብል ኦኬ ኦኬ ጽቦ ሕቶ ሐራይ እዚ ሕጂ አነ አብዚ ሓቲት ካን ዘለኻ ሕቶ ብጣዕሚ ዓሚቕ መረዳእታ ዘለዎም ብጣዕሚ ዓበይቲ ልቦና ዘለዎም ኣባላትና ኣለው ገሊፆምውን እዮም ኣብ ዝተፈላለየ እዋን ብዝተፈላለየ እንዳ ዓብየ ከይትኽእል ፍልጠት እዩ ግን ኣነ በቲ ዘለና ዓቕሚ መሰረት ክምልሶ ክፍትን እየ ዝሕቶ ካ ምክንያቱ ዓሚቕ ኣርእስቲ እዩ ብዝኾነ እተን ኣብ ዓለም ሕጂ ሓደ ኣብነታት ክንሪኢ ክንጀምር ኢና ኣብ ዓለም ኣብ መንነት ዝተሃንፀ ሃገራት ኣለዋ ኣብ ዜግነት ከዓ ዝተሃንፀ ሃገራት ኣለዋ ኣብ ዓለም ማለት እዩ እተን ኣብ ዜግነት ዝተሃንፀ ሃገራት እዘን ዳይቨርሲቲ ወይ ከዓ ዝተፈላለየ ሕብረተሰብ በቃ ናብ ሓደ ናይ ምምፃእ ዝግበር ፖለቲካው ሰራሃይ ዜግነታው ሀገር ምክንያቱ ሓደ ስጡን ዝኾነ ሓባራዊ ዕጫ ስለዘይብሎም ፈትዮምን ኣይኮኑ
باي ذا واي اب زيغنت مسرته هاغرات كمزي كمزي خمانا حدا لي مش مراحي سلاذ وسنا قالدي كونس تاريخ سلاذ يقولهم نحوار من الناس سلاذ يقولهم نحوار سوتوم زخونه محوراو متمان سلاذ يقولهم كيفتو تدايفرسيتي استفال عليه حبرتسب ناب حدا مشيها كم هاجر خبر زكبر نغير تناي زغنتاو اقاوما مالجي اذن هاجرات زين قطبن كابتن من الناس تفتح من الناس تمسرتها بتاريخ ابت محوراو متمان ازي حج تحت مزنخه من الناس تمسرتها هاجرات بقطبا ازين دخوماتي تردي خان بحال ازي حج حدا شفتي تن من الناس تمسرتها هاجرات حيال محوراو متمان لون حيال محوراو فتلون محوراو متمان كوربشن ويكا بلشونا نخطر كلاخل قليل قبرالتا عب عالم معات عب بيت أورغانيزيشنات عالوا نكوربشن كلاخل عالان عب عال أفريكا عب نفس وكف حقرنا أفريكا هيدكا بلشونا ينبكا دخلنا تعطين مهنياتو وحدات ملكة سبا بزوح كنزوونو زواز حبرة السبب دخال مهنياتو عبتو ملكة سباتي إكا بزعجي كابلا وتحسن سبا سلزولو نسو انت هفتي موت خال حورة تسب يتما يقال وعي قد صوني مالتي إذا حدا تكني من النغنات حين فوز حبكا حيا المقالي إذا خاعة بزي محاورة ومتممان بزي مننت مننت sense of belonging حبكا حيا sense of belonging ويكا حيا الوغننت وغننت يبكا إذي نتي بشونا نفتكالاخن عابي روحا الو مالتي قال عي نقركا نحرا بجع علامة هي بكا علامة بكا ازي صنعة تتنع مالت قطبا ديخا ولا تتتا ديخا تكبر غوانا داريخا تكون كتفري ديخا كتشي داب زخونونا دينا حيال زخونا ناشناليست هاقورو زفوتو سب هاقورو زفكر سب بوليس يهالو ايهالو بزي قدس ربحا هاقورو حليفو زي سب كتانس يقبركا كتانس كالتيغي تكبر يتي يانغستر تي جينيريشن فقر هاغورو فقر منوتو سخونه نغا لعبنات 1 مليون قرش كبكامو نعانا حفتي تمر 50 انت تقولون حدا اسرائيلي حلاي لك بقى بوداي هاغورو مليون قرش معناته والحنت معناته يكون النوع مخناتو ايتي حواراوي ربحه اتنا حوار اتشات سنس اوف بيلونج سولوزولو معناته مننت از كله صغاتات از بليسينج زي blessing na hal menenet zibeka berekhet na menenet yizul nezi tetekinka qutabaht hanes qali bak qali yitzaabe yisrah wodi khayalla bidhriyusi it is a matter of time until you get to the point baka tisha tganzeb tsemi akhadha shetkadha ganzeb collect na migwar sirah tisqala la sirah yisterfaka malati ezi hiji sekuru do khalalo ezi kha netom kale indan qabila myu زي تخافلتنا يششاي كوني زلو مهنياتو اكبرتا استهانصا ويكا ابمنن استهانصا هاغرات قطبا كهانصا قليل سيزقونه قطبا خا لوسالي نحانت هاغر حفتام تقولو سلام حفتام تقولو فقري حفتام تقولو قصالنت حيوتنا حيوت مقصات ناي جينيريشن ناي تولدسي نا جوز حلو سب دنجم تولي وي 45 شقول عز ولد تهرد خاوينو ولا خي ولدوم كصنتو نخلي ثانيتي ايتينيك كلينسينغ وني ماشي مالتي وزقنا حتو خا من يسالك يا اخو انت اسفاك بر يا يغنى لي يتبارخ زبل كايوتي كم زبلناتي حتو من الناسنا ابو تدرخ خون كله تي محبره امنت من النت عب صتا ويكا اوتها دراوي وي ثوره وحيل في انت عينت سايد بكنا عبنت نحنا انتينا نبل زي سباو غمباري هون حوحات يكون بفي نايت حبرت سب بنبورو مننت تحجيزيو انت غيرون زوم اش حسراوي بنبورو متفرا لا جزات عبد اشحات عمتات قدمو بنبورو ولدن نسو اذنا يمطرش حوحاتن سباو غمبار كان زنا خباب صلا انت غيرو قسيتوت هيون بالموني ابصتا زلو ويكام نصلا اي خان خص سعر مننت معرخ ندي حقازي انتايو مورال ذهب كاو حره صبو حطو بتعم قاعات زعاب يربح خمال ابزي بي لي انا زعمن مغنياتو
ኮንፊደንሻሊቲ ምስጢራውነት ኣብ ዝኾነ ይኹን ዓለም ምስጢራውነት ምስጢር ምዕካብ ማለት ሓደ ሓይሊ እዩ ንሱ ዝኽኣለ ሓይሊ እዩ ተረዲኢኻኒ ብድማ ሕጂ ንሕና ቀደም ከማ ኣብዚ ናይ ታሪክ ብረታዊ ቃልሲ ከምታ ዝገለፅከያ ካብ ኣፍሪካ ካልኣይ ድዩ ቀዳማይ ዝበሃል ሓያል ሰራዊት ማለት እዩ ግን እዚ መንነት እዚ ናይ ሓባር ናይ ሓባር ረብሓ ናይ ሓባር ስምዒት ናይ ሓባር ዕጫለኒ ኢሉ በቃ ብሓፂሩ ሓያል ዝኾነ ሰረት ታሪክ ዘለዎ መንነት ስለ ዘይብሎ ብቀሊሉ ብገንዘብ ድዩ ዋላ ብዝተፈላለዩ ደቂ ኣንስትዮና በቃ ኣካዳድንአን ጥራሕ ንስጋዊ ፆታዊ ርክብ ከምዚ ምስ ገይረን ከይደን ኣፅዋራት ከስግራ ይኽእላ ብሓፂሩ እቲ ምስጢራውነትን እቲ ሓያል ዝኾነ ንሕ ምሻለ እዚ ኒሕ ስምዒት ሓቦ በቃ ስምንካ ምንካስ ዋላ ጠሚኻ ድዩ ዋላ ዓሪቅካ ንሰላሳ ዓመት ዝኣክል ሰብ እናጠሚየ ዝኾነ መዓልቲ ሓንቲ ግዜ እናበላዕኻ ዋላ እቲ ሓንቲ ግዜ እውን ደይትብላዓላ ግዜ ክፀንዕ ዝኽእል እታ መንነት እያ ሕቶ መንነት እዩ መንነት እዩ ዝኩሉ ዝህበካ ተረዲኢኻኒ ኣብ ወታደራዊ ብቕዓት ሓደ ሰብ ንመንነቱ ንሚቲ ንክልተ ሚቲ ሰባት ክገጥም ይኽእል እዩ ብመንነቱ ዕላማ ዘለዎ ፅንዓት ዘለዎ ሰብ ማለት እዩ ብኣንጻሩ ከዓ እዚ ከምዚ ዝብለካ ዘሎ ክስጡም መንነት ዘይብሉ ሰብ ምእንቲ ከብዱ ኢሉ ወተሃደር ዝኸውን ምእንቲ ከብዱ ምእንቲ ደሞዝ በቃ ሳላሪ ሂዝ ኢምፕሎይ በቃ ሰራሕተኛ እዩ ካብ ዝኾነ ይኹን ስራሕ በቃ በሊዑ እታ ብረት ሒዝዋ ኣነ ኣብ ዩጋንዳ ከይደ ነረ ሓደ ግዜ ድረኣኽዎ ነገር ክነግረካ እዚ ናይ ባንኪ ገሌ ድዩ ናይ ዝኾነ ፀጥታ ሰራሕተኛታት ዋላ ብረቶም ከማ ናይ ውልውልዎን እዮም ክረስሕ መቋሚያ እዩ ዝመስል እዚ ሌዘር ተቀይሩ በቃ እቲ መትሓዚ ናይቲ ብረት ማለት እዩ ኣይፅይዎን እዚ እንታይ እዩ ዝብለካ ዘለኹ በቃ ንዕኡ ስኡልካ መውዓሊ በቃ ስራሕ እዩ በቃ ናይ ምንባር ሕቶ እዩ ንዕኡ ናይ መንነት እዚ ዝኾነ ዓይነት ሰንስ ክገብሮ ይክእል እዩ እዚ እዩ ዝብለካ ዘሎ እዚ ዓይነት እዚ ስምዒት እዚ ዓይነት እዚ ናይ ምንባር ምክንያት ዕላማ ፅንዓት ክህበካ ስለ ዝኽእል ብድዕሪኡ ተኩስካ ምቕታን ፀኒዕካ ጠሚኻ ድዩ ብዝኾነ ነገር ምኳን ቀሊል እዩ ምክንያቱ ካብ ውሽጢካ ዝመፅእ ነገር እዩ ኣብ ዓለም ካብ ውሽጢ ዝመፅእ ነገር ሓያል እዩ ካብ ደገ ትምሃሩ ትሰምዖ ትሪኦ ነገር ኤክስፔሪንስ እዩ ዝበሃል ልምዲ እዩ ዝበሃል ልምዲ ከዓ ፅቡቅ እዩ ሕግዘካ እዩ ማለት ካልኣይ ግዜ ሳልሳይ ግዜ ትገብሮ ነገር የቕልለልካ እምበር ካብ ውሽጢ ዝመፅእ ግን ፅንዓት ሓቦ ኒሕ ዕላማ ናይ ምንባር ምክንያት ብሓፂሩ ሌጋሲ ካብ ቦታትካ ወይ ካብ እያታትካ ተወርሶ ንደቅኻ ከዓ ተወርሶ ሓያል ነገር እዩ ካብ ውሽጢ ዝመፅእ ነገር ኩሉ ግዜ ሓያል እዩ ዓለም ስለዚ ነዚ ስለዝህበካ ሓያል ረብሓለዎ ኣብ ወታደርና ኣብ ወታደራዊ ምክልኻል ዩ ኣብ እሙን ዝኾነ ሎያል ዝኾነ ሶልጀር ካልቲቬት ንክትገብር ወተሃደር በቃ ፅኑዕ ኮይኑ ከገልግለልካ ዝኽእል ክቃለስ ዝኽእል ክፀንዕ ኣብ ግዜ ፀበባ ክፀንዕ ዝኽእል ወተሃደር ሓያል መንነት ተልይዎ ጥራሕ እዩ እዚ መንነት ናሕና ከዓ ልዕሊ ዝኾነ ይኹን ነገር ስጡም ሓያል ታሪክ ዘለዎ መንነት ስለዝኾነ ንሕና ንባዕሉና ሕጂ እዚ ቃልስና እዚ ኣብኡ ተመስሪትና ኢና ንዕወት ንኣምን ውሽጢና ምስክረልና ሓሊናና ምስክረልና ምሽ ንሕና እቲ መንነትና ስለዝነገረና እዩ ከም ንዕወት ሙሉእ ሙሉእ ኢና ንተኣማመን ተረዲእኻኒ ወደባይ ሰማዕካ ኣሎ ኦኬ ወዲ ኣለኹ መሊሰልካ ከውን ተስፋ ግ የቀኒለይ ተቅርካወይ ሰለስተ ደቂቕ ክህበካ የ እዛ ባንዴራ ብድሕሪኻ ዘላ ተገልቢጣ ኣላ እዛ ናይ ማሕበር ሕወት ጋዕዝያን እታይ ግበ ኣነ ሰለስተ ደቂቕ ክህበካ የ ኣውርዳ ክቡራት ተከታተልትና ኣብዚ መንነት እንታይ እዩ ዝጠቕመና መንነት ንሕብረተሰብ እንታይ ዓይነት ተስፋ ሞራል መጻኢ ወይ ከዓ እንታይ ዓይነት ረብሓታት እዩ ዘለዎ ወይ ከዓ ሕብረተሰባት ካብ ሰብ ካብ እንስሳ እንስሳ ከም ሰባት ምስ ተፈጠርና ሲ ኣብዚ ኣብዚ ዓለም እዚኣ ዝተፈላለየ ፍልል ዝገብረልና እንታይ እዩ ኣብ ዝብል ኢና ዛዕባ እስታ ክንገብር ኣብኡ ኢና ዘለና ኣብኡ ዘለኩም ሕቶታት በዚ መሓርባ ኢልኩም መሰንጀር ክትሰዱ ትኽእሉ ኢኹም ብኡ ሰዲድኩም ከዓ ዘለኩም ሕቶታት ምስ ሰዱ ዋላ ናብዚ ፔጅ ማሕበር ኣሕዋት ጋዝያን ክትሰዱ ትኽእሉ ኢኹም ኣነ ከዓ ነየ ተቐቢለ ሕቶታትኩም ናብ ሓውና ይተባርኽ ኣቕሪበ ሕቶታትኩም ብዝተኻለና መጠን ክንምልሰልኩም ንኽእል ኢና ስለዚ ሕቶታትኩም ኣብ መንነት ዘለኩም ኣረኣያ ዝተፈላለዩ ሕቶ ክትሰዱ ትኽእሉ ኢኹም ከነሰናድአኩም ንኽእል ኢና ተመሊስካ ክትከውን ተባርሓወይ ተስፋ ይገብር
هو باي ذا واي انا ننفسي نعي نتكامي راح اجي خون كله عن صار ياتري ننفسي عري مسكبر كو حجي تكامي راح خون كله بن عن صار مخانو اي استوا عالكون مو يتعازلنا هو حق خايا كومو ساي غاتمي صغم يبولن دان هجي اوليو عشان غار بوز صغامي كونن تناي كاميرا مقلباتيو اوكي دوار حوي ابتحتو كنكتل ሕብረተሰብና ሕጂ ኣብዚ እዋን እዚ ምዚ ካብዚ ክልተ ዓመት ዝገበርናዮ ጎስጓስ ኣብ መንነትና ኣብ ባህልና ኣብ ጥንታዊ ስልጣነታትና ከዓ ካልኣይ ከዓ ብኡ ጌርና ኣብዚ ዓለም ተወዳደርቲ ክንከውን ከም ንኽእል ከምቲ ተወዳደርቲ ዝነበርናዮ ክንምለስ ከም ንኽእል ኣብ ንገብሮ ዘለና ጎስጓስ ትዕዝብትኻ እንታይ ይመስል ሕብረተሰብና ኣብቲ ህሉ ኩነታት መንነቱ ኣብ ምንታይ ኩነታት ኣሎ ብኸመይ ከይቕበለሎ ኦኬ ኦኬ ጽቡቅ ሕጂ ክልተ ሰለስተ ዓይነት መምዘኒታት ክጥቀም እየ መጀመርያ ነብሰይ እየ ዝጥቀም ነብሰይ ኣነ ንባዕለይ እዚ ታሪኸይ መንነተይ እዚ ምንቅስቃስ እዚ ኣብ ክሰምዕ ክጀምር ከለኹ ናይ ክቡር መምህርን መራሒናን ተስፋፅን ቪድዮ ክሰምዕ ምስ ጀመርኩ ድሕሪኡ ኣብቲ ዌብሳይት ኣቴኸን ምስ ጀመርኩ ንዓይ ንባዕለ ኢሚድየትሊ ክሊክ ገይሩ ኣባራቢርኒ ማለት እዩ ሓደ መለክዒ ነብሰይ እየ በቃ ነብሰይ ከም ኣብነት ወስድ እቲ ካልኣይ መለክዒ ሶሻል ሚድያ እዩ ሶሻል ሚድያ ከዓ ንሪኦ ኣለና ማለት እዩ ሳልሳይ መለክዒ ኣነ በዕለይ ኣብቲ ፌስቲቫል ናይ ደቡብ ተጋሩ ኣብ ዋሽንግተን ዲሲ ከይደን የረ ኣብኡ ዝነበረ ተቐባልነት ሕብረተሰብ ዝኾነ ሰብ ባንዴራ ናይ ኣጋዕዝያን ምሳኹም ክስኣል ሃቡና ኣባ ሰላምታ ጭቡጡካ ናይ ብሓቂ ንሕና ኣነ ንባዕለይ ዓዲ በፂሒ ዝመፃኹ ይመሲልኒ ካብ ኢንዲያና ስቴት እየ ዝነብር ናብ ዋሽንግተን ዲሲ ከይደ ንሰለስተ መዓልቲ ጌርና ኢና መፂና በዚ ጋጣሚ እዚ ምስቶም ክቡራት ኣባላትና ናይ ዕማም ሰሜን ኣሜሪካ እውን ምስ ዓበይቲ ሰባት ተራኺበ ብሓቂ ብጣዕሚ ፅቡቅ ግዜ እዩ ነይሩ ብዝኾነ ናብ ሕቶካ ክንድህብ እቲ ምንቅስቃት እሲ ኣብ ልብን ቀልብን ናይቲ ሕብረተሰብ ኦረዲ ትግርኛ መንነቱ ፍጡም ስለዝኾነ ክጠፍእ ስለዝክእል ንዝሓለፈ 27 ዓመት ስርዓት ሕግደፍን ካልእ ኢትዮጵያውነትን ኤርትራውነትን ዝበሃል መደናገሪ ዝኾነ ዜግነታዊ ኣተሓሳስባ ካብ መንነቱ ቁሩብ ኣርሒቕዎ ስለዝፀንሐ ንኽበራበር ቁሩብ መነቓቕ ሂልዮ ብሕጂ እውን ከምዚ ሸለጥ ዝበሃል ኣይኮነ ቀፃሊ ንሓየልና ክንከይድ ከም ዘለና ከተሓሳስብ ይፈቱ ግን እቲ ዝድለ ደረጃ ንቕሓት በፅሕና ኣለና ዝብል እምነት ኣለኒ ንሕቶካ ክምልስ ምእንቲ ማለት እዩ እቲ በቃ ኣድላይ ዝኾነ ንቕሓት ክሕጂ ኮ ዓለም ንምልእታኩ ብዛዕባ ጋዜያን እያ ትዛረብ ዘላ ዓለም ክብለካ ከለኹስ በቃ ኣብ ኤሮጳ ክድ ኣብ ኣሜሪካ ምፃእ ኣብ ኢትዮጵያ ክድ ኣብ ኤርትራ ክድ ብዛዕባ ጋዜያን እዮም ዝዛረቡ ዘለዉ እዚ እንታይ ማለት እዩ ብጣዕሚ ኢንፍሉዌንሻል ኢና ማለት እዩ ፀለውቲ ኢና ፅልዋ ፈጢርና ኣለና ብጣዕሚ ኣብቲ ዝድለይ ደረጃ ንቕሓት ተበፂሑሉ ክበሃል ይከኣል ማለት እዩ ኦኬ የቀኒለይ ተባርክ ተሳትፎ እዚ ናህና መንእሰይ ወለዶ ብፍላይ ካባና ንታሕቲ ዘሎ ዝተፈላለየ እቲ ስርዓት ህግደብ ዝነበሮ ኣካይዳ ከምኡ ናብ ደቡብ ትግራይ እቲ ናይ ህወደግ ኣካይዳ ነቲ ናይ ደቡብ ትግራይ እቲ ኣይ ሰላማይ ኩነት ንኩልና ናይ ብሓባር ስደትን ኣለዳ ስደትን ካብ ባህልና መንነትና እንተፈሊና ምክንያቱ ሓደ ውሉድ ኣብ ንእስነቱ ካብ ስድራ ቤቱ እንተሪሒቁ ካብ ባህሉ መንነቱን ይጠፋ ኣሎ ማለት እዩ ስለዚ እዚ ሕብረተሰብና ኣብ ዝተካየደ ኮይኑ እዚ በቲ ኤርትራውነትን ኢትዮጵያውነትን ተተባቢዑ ናብ ሰባት ክቐርብ ኣይክእልን ነይሩ ድሕረ ባይታ ይነበሮ ምክንያቱ ኤርትራዊ እንተልካ ኤርትራውነት እንታይ እንተልካዮ ወላሓንቲ ክብል ኣይክእል ኢትዮጵያዊ እንተኢሉ እውን እታ ኢትዮጵያዊ እታ ናይ ኣክሱም ናይ ካልእ ኣምፅኡ ዜናታ ክህባ እንተዘይኮይኑ በታ ኢትዮጵያውነት ክሕበን ኣይክእልን ነይሩ ስለዚ እዚ መንእሰይ ከምዚ ኣረኣያ ከመይ ኣሎ እቲ ቅዱም ከምዚ ካብ መንነት ወፅኡ ነብሰ ፅላኣት ከይሉ ዝኾነ ጉዕዞን ኣብ መንነትካ ተመሊስካ በቲ ዘለካ ሕቡን ኮይንካ ብናይ ባሓጎታትካ ብካልእን ኮይንካ ክትምጉትን ንዝዓለም እውን ክትሪኣን ከለካን እንታይ ይፍሉልዩ ንዚ መንእሰስ እንታይ ኢካ ትብሎ ኣከመይ እዩ እንታይ ተስፋ ይህቦ ኦኬ ፅቡቅ ሕቶ ሕጂ ኣብዚኣ ሓደ ክልተ ሰለስተ ነገራት ክጠቅስ ፈቱ መዓት መንእሰያት በዚ ናሓደ እናትካን ዕድመ ዘለዉ
ምንነትን ዜግነትን ፈላልም እንደፈልጡ ወደባት ክትብል ኮላ ሐጂ ይገልም ካ በቃ ዝሎም ደገላውቶ መጣቢቶም ዝነበረ ዋላ መሐራ ይሁን ሲሉ አበስመራ ዝነበር ዝነበረ ዋላ ዩጋንዳ ይሁን ዋላ ኬንያዊ አብገዛውቱ ዝነበረ ሰብ ሲሉ ወደባት መስሉ ድርዶማል ወደባት ክባል ኮላ እንታይ ማለት መሆኑ ዘይፈልጡ ሰባት ዜግነትን ምንነትን ፈላልም ዘይፈልጡ ሰባት ክብርታት ክብርታት ቫልዩ ሲስተም ክብርታት ክንኮለና ዋላ ክብርታት እንታይ ማለት መሆኑ ዘይርዶም ሰባት ይጓሉ ሱኔ በዚህ አጋጣሚ አኹልኹ አብረ አብረ ከብለለው ማለት ዜግነት ሰይካ ብዙሕ ግዜ ተባሂሉ ኣብ ዲክሽነሪውን ከይዶም ከምብዎ ክእሉ እዮም ወላ ሓንቲ ዝፈጥረል ክሓበን የብሉ ዜግነት ወላ ሓንቲ በቃ ስኢልካ ዝኾነ ናይ ከም ሕጊ ንኣብነት ሕጊ ዝህበካ ናይ ትራፊክ መሰሊ ገለ ሓበን ዝፈጥረልካ ሓበን ዝበሃል ነገር የለና ሕጊ በቃ የንብረካ ናይ ትራፊክ ሕጊ ኣሎ ናይ ገበን ሕጊ ኣሎ ናይ ምንባር ሕጊ ኣሎ ናይ ዝኾነ ነገር ከምኡ እዩ ዝኾነ ኣብ መንነት እዩ ሓበን ዘሎ ሓበን በቃ መንነት ማለት ኦሪጂናሊቲ በቃ ፓርቲኩላሪቲ ውሽጣዊ ስሚዒት ምስ ብለድ ላይን ናትካ ምስ ሓረግ ወለዶካ ዝተተሓዘ ስለዝኾነ ሕጂ መንነቱ ምስ ፈለጠ ሰብ ዓብዪ ሓበን ስምዖ ዓብዪ ኮንፊደንስ ናይ በቃ ነብሰ ምትእማን የጥሪ ኣበ ተሓሳስባኻ ኣበ ዘራርባኻ ኣብ ስራሕካ ኣበ ካይዳኻ ሓያል ረብሓይ ዘለዎ መንነቱ ኣነንባዕለይ ይበካ ኣሎ ኣነንባዕለይ መንነተይ ክፈልጥ ታሪኸ ምስ ፈለጥኩ ንነገራት ዘለኒ ኣጠማምታ ንነገራት ዘለኒ ኣራዳዳ ዋላ ዘረባይ ከይተረፈ ተቐይር እየ ምክንያቱ ኣነ ባዕለይ ይበካሎ መንነተይ ኣጥፊአ ነረ ሓቂ ንምዝራብ መንነትካ ኣጥፊእካ በቃ ኣብ ካሊእ ዝኮና ናይ ካልእ ዓለም ናይ ፀዓዱ ናይ ፀለምቲ ዝተፈላለየ ስልጣን እናመሰለና ናይ ካልእ ዓለም ሙዚቃታት ንሰምዕ ናይ ካልእ ዓለም ተግባራት ንገብር ነርና ሕጂ መንነተይ ምስ ፈለጥኩ ግን ብጣዕሚ ዓብዪ ለውጢ ውፅኢ ኣብ ሂወተይ ማለት እዩ ኣብ ሂወተይ በቃ ሙዚቃይ በቃ ከጣዓሞ ፈቲ ጀሚረ ዘረባይ ኣነባብራይ ኣካይዳይ ሕጂ እዚ ኩሉ ነገራት እዚ ካብ መንነትካ እዩ ዝርከብ ሕጂ እዚ ዜግነት ፈልጡዎዮም እዚ ቁሩብ መነቃቅሒ ጥራሕ ዘለዮን ሓደ ሰብ እቲ ኤርትራዊነት ዝበሃል ኦረዲ ኩላ ሰብ ፈሊጥዋ እዩ ሕጂ ዝኾነ ቀቢላ ወይ እንዳ ተዘይኮይኑ ነታ ኤርትራዊነት ከምታ ናይ ቀደሙም ከማ ኣፎም መሊኦምን ኣይዛረብዋን እዩ ምክንያቱ እታ ኤርትራዊነት ኣብ ሙዚየም ጥራሕ ክትርከብ ድሕሪ ቁሩብ ግዜ ኣብ ሙዚየም ማለት እቲ ናይ መግዛእታዊ ታሪክና ክተዘኻኽረና ኣብ ሙዚየም ኮፍ ክንብላ ኢና ማለት እዩ ተዘይኮይኑ እዚ ኢትዮጵያዊነት ኣብ ደቡብ ተጋሩ ዘሎ ገለ ኣሲሚሌት ዝገበሩ ኮሚኒስት ወይም ፌደራሊስት ሰባት ኣለው ንሶም ጥራሕ እዮም ዝጥቀምሉ እቶም እሱባት ውሑዳት ሰባት እዮም ንኦምን ብዝግባእ መልክዑ ኣንጭሕካ ናብ ምንነቶም ልቦምን ምላስ ኣገዳሲ እዩ እንተዘይ ኮይኑ ከዓ ማለት እዩ ከም ኢነሚ ከም ልክ ከም ፀላኢ ንሶምን ንባዕሎምን ክቕንፀሉ እዮም ማለት እዩ ወላ ሓንቲ ኣማራፂ የለን ኣብ ቅድሚ ካ ንፀንሓካ ነገር እንዳዓለካ ካ ትኸይድ ብዝኾነ ኣብ መንነት እዩ ዘሎ ሓበን ኣብ መንነት እዩ ዘሎ ምንባር ምክንያት ኣብ መንነት እዩ ዘሎ ስምዒት ሓጎስ ኩሉ ነገር ኣብ መንነት እዩ ዘሎ ኣብ ዜግነት ዝኾነ ይኹን ነገር የለን እዚ ሰብ እዚ ሰብ ክርድኦ ክእል ኣለዎ እዚ ክብለካ ካሊእ ዝበሃል እውን የብሉን እዚ ኦኬ ፅቡቅ ገሊፅካ ኣለካ እታ ናብታ ናይ ኣብቲ ሕጂ ኣብዚ ንብሎ ዘለና ኣብዚ እቲ ሕብረተሰብ እቲ ናይ ክልቲኡ ናይቲ ኤርትራውነትን ኢትዮጵያውነትን ነቲ መንእሰ ዝገደፈሉ ገዲፉሉስ ዝተፈላለየ ሽግራት ዝፈጠረሉ ዘይርእሰ ምትእምማን እዚ ብምሉእ ማለት እዩ ሕጂ እዚ መንእሰይ እዚ ኣብዚ ግዜ እዚ መንነቱ ክፈልጥ ከሎ ኤርትራ ኢልካ ትኸዳ ታሪክ ኣዝያ ውሕልቲ ነራ ምክንያቱ እቲ ዘሎ ታሪኩን ክሕጉፈካ ዘይክእል መንገዲ እንዳኮነ ስለ ዝመፅእ ማለት እዩ እቲ ንድሕሪ ተመይቱ ናይ ሸሓት ዓመታት ታሪካቱ ክዛረብ ከሎ ግን ትስፉነት ተስፋ ነገራት ይለዋወጡ ምኳኖም ነገራት ከዓ ናብ ስልጣኑ ክምለስ ከም ዝኽእል እንዳኣመነ ከይድሎ እዚ መንእሰይ እዚ ኣብዚ ግዜ እዚ እዚ መንእሰይ እዚ ንዚ ንክመልስ እንታይ ዓይነት ቴክኒካት ክጥቀም ኣለዎ እንታይ ዓይነት ተሳታፍነት ክገብር ኣለዎ ካልኣይ በቃ ካብዚ ዓዲ እዚኣ ስርሒቀ ኢሉ በቲ ማተራል ነገር ነገራዊ ወይ ከዓ ነገራት ብነገራዊ ወይ ከዓ ብዝብላዕ ብስተ ተታሊሉ ኣብ ዘለዎ ድዩ ኮፍ ክብል ዘሎ
داقم كم يجي يروح عبد سلو انت عايز مسوات تخفل على الوقت ولو اوكي انا كم كم حدا مسوات النت ويك اخر حدا عوي ربح هذا القصر كقبر دلو زخونة من إسائيلة إذا حسب انت لا زخونة عينة فريات سنة طويلة ناكا العالم زي معداك جمر كله we don't buy anything زخونة عينة بكا بحد شيرو نحنا سمعنا زي مدو معات فريات سنة طويلة لنا نهاجر لنا مالتي حاجي ازيا حنتي حنت بكا مالت سخات تقرينيا ميزيكا خط عدي كلها اب ايكونومي اب باهلي اب بزوح نقر انفست تقبرا لها بزي اخر دو اخر لوزو بزخونة سب سخونة تقرينيا معات فريات سنة طبب ناي تقرينيا لنا ناي كريم ناي حجي معات سلزل لنا سخونة عينة فورين برودكت فورين انترتيمنت برودكت دو كبل كسلالو بكا عدام اي نقر بحلا ورار نمكن خان كالاي نقر كتبا هاجر مالت سنة طبباوي نا هاجر كان لحال عدي كايو نسوون ينزب قبر مرابي يوسخ نسوون مولي سوخة فريه فإن مالت مردي خان بحلا كالاي نقر إذا ما تايدم سيب دقيم يسمعان الله صباح الله دي وتباي يا تعمل صباح الله سمعان الله أوكي صباح الله ناتو هو هو صباح الله كالاي كان تايو كبرتك مالت حدا حد يجي خمطات ويجلسك كبرت كبرت بهالنقر كبرت كبرتك يو نو كبرت بحساب كبرت فاليو بكا مخنياتو كم تزبل كاو نواتاو نقر اكيب كا جنزب وانا واهلي كايو كبرت هاي مشال كاني سامتايمز كبرت هاي جنزب كبرت هاي مشال كايو نعبلت هاجر كا دخان دحركوينا اسحاب زخون يكون عالم ابو امريكا هلو ابو كندا هلو ولا ابو اوروبا هلو جنزب مليونات ولا جنزب بهالنخا كم يا عم تسمع تقول لك هاي سب أنا خاب إرتراس بهال بوتاي مسكين تلك يا بس دخاس دتني أيش لك أتي بنك أكاونت خاب على خيريو جيجي يقولون كم ممكن تجبر أكين نهاجن أبو الله بك أز دخاس دتني أيش لك بحد شنو كبرت يملك نخبرت محساب كبرت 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 أب من النتيجة لو كبرت أب هاجر هاجر كان الحر حتى بينها ለአብነት ሀደ ካብ ሲንጋፖር ዝመጸ ወይ ካብ ጀርመን ወይ ካብ ጃፓን ዝመጸ ሰብ ኣብ ኣሜሪካ ካብ ከምዚ የመጸ ይኽብኮሎ ኣውቶማቲካሊ ሪስፔክት ግብሮ ሪስፔክት ኣሎ ክብሪ በቅ ክብረት ኣሎ ድኻ ክኾን ይኽእል ይዛዓዲ ልዕሊና ግን ክብረት ኣለዎ ምክንያቱ ሃገሩ ቁጠባ ስለዘወሓሰብ ተረዲኻ ትባሃለ ሕጂ ንክብረት ክሓስብ ክጅምር ኣለዎ መንእሰይ ዝኾነ መንእሰይ ብዛዕባ ክብረት ክሓስብ ክጅምር ኣለዎ ሳብሳይ ነገርካ ታሪክ ከም ምፍላጥ ምንነት ከም ምፍላጥ ካበይ ከም ዝመፅሓት ሕር ዘይትፈልጥ ትኹንካ ናበይ ከም ትኸይድዎ ክትፈልጥ ኣይትኽእልን እያ ሕጂ ምንነትካ ምፍላጥ መጀመርያ ነገር ዝኾነ ይኹን ኣብ ልዕሊኻ ዝፀንሐ ኣሲሚሌሽን ቅንጥጥ ኣቢሉ እዩ ዝወስደልካ ምንነትካ ምፍላጥ ታሪክካ ምፍላጥ ነቦኻ ክትመስል ነቦሓ ቦኻ ክትመስል ምክንያቱ ንሕና ቀደም ስልጡናት ሕብረተሰብ ነርና በ እዚ መንነትና ክነጥፍእ ኮለና ኢና ንሕና ዝሰጠና ካምቻና ፀቢቕና ግን ውሽጥና بالطعمي بقى دحورات حساسبه زلنا زي نفسنا خمس نفس سبات كلنا ترتي خان بعد حجي نفسها ممثال نفسها بقى ناي بحقي اورجانيك هنا من نتكا فايند اوت مغبا يزون بعد حاجه سيفيلايزيشن سلطاني يزي كم كبرت يمصال كاي نفسها مفلات كبرت يمصال كاي حجي تاريخك مفلات تاريخك مصنع من باب من باب مفتوح من باب بالطعمي يتقم هنا حاجه من اسي مالك አሞ ዳታ ታክ ተቅስ እዚ ናይ ምንባር ከዓ ናይ ምንባር ምክንያት ዕላማ ከዓ ክህልወካ ሕጂ ንኣብነት ኩላህና ነናብራና ኣለና ወደ ባይ ኣነ ከምዝርዳኒ በዓል ሓዳሪኻ ክትቆልዑ ኣለውካ በቃ እታ ስድራ ቤት ተዓልያ ኢኻ ትሰርሕ ኢኻ ስድራኻ ተዓልኢኻ ትሰርሕ ኩሉ ነገር ትገብርካ በቃ ኖርማል ታይፕ ኦፍ ሬጉለር ላይፍ ኣለካ ኖርማል ላይፍ ዝኾነ ሰብ ዝኾነ መንእሰይ ከዓ ኣብ ጎን ጎኒ ሂወቱ ዝኾነ ዕላማ ክህልዩ እዩ በቃ ኣብ ሂወትካስ ክትሪኦ ትደሊ ነገር ኮይኑ ክትሪኦ ትደሊ ነገር ሕጂ ስቕ ኢሉ በቃ መዓት ያነ ዕላማ ዘይብሉ መንእሰይ መዓት እየ ዝፈልጥ ብዙሕ ኣሎ እዚ ከምዚ ዓይነት ሕጂ ናይ ምንባር ቴስት እውን የብሉ መቐረት የብሉ ምንባር ስለዚ ኣብ ጎን ጎኒ ትሰርሖ ስራሕ ድዩ ኣብ ጎን ጎኒ ትነብሮ መነባብሮ ኣብ ጎን ጎኒ ኣፅኒዕካ ብሕሊናኻ ሓቅነት ዘለዎ ኣብ ሓቂ ጠጠው ኢልካ ጎን ጎን ዕላማ ክሕዝ ከም ዘለዎ ይመክር ማለት እዩ ሕቱ ከዓ ኣድሬስ ገይረ ይኸውን ተስፋ ገብር
ያ ብጣዕሚ ፅቡቕቲ እያ። ሓንቲ ካብቲ ዓዘብቲ ዝመፅሐኒ ሕቶ ኣላ ኣብ መንጎ ክልተ ሰለስተ ሕቶታት ኣሎ ኣብ መንጎ እንዳእተወን ክኸይድ እየ ተፈላለዩ እዚ ንዝናህና ተጋሩ ብፍላይ ኣብዚ ኤርትራ ትበሃል ሃገር ዘለና ዘይእሙናት ኤርትራውያን ክብሉና ዝፍትኑ እዞም ደቂ ኣሉላ ትበሃሉ ኣብዚ ማእከል ከባቢ ሕጂ ናይ ዞባ ማእከል ዘሎ ወይ ከዓ በዓል ካርነሽም ዘለዉ ዘይእሙናት ኤርትራውያን ካልኣይ ከዓ ዝዶብዶብ ዘሎ ዘይእሙናት ገይሮም ክገልፅዎ ይፍትኑ እሞ ንኤርትራውነትሲ ኣስላማይ ከምኡሙን ኮይኖም ከቕርብዎ ስለ ዝደለዩ ኮይኖም ዶ ይስምዐካ ከመይ ኣለካ ዚ ርእቶ ይብለካ ኣሎ ካብ ክቡር ሓው እዮ መፅያትካ ከመይ ኣረዳዳእ ካብዚ ተረዳእትካ ዳ ተሕቶ እዎ ተረዲያ ክንዲንዳ ግን ብጣዕሚ ኣፀቢቕካ ክተብርሃለይ ምደለኹ ምክንያቱ ብሓፂሩ ሓማሴን ኣይዲዱ ዘለዎ ኣውራጃ ካርነሽም ማለት ብሓፈሻ ኣሉላ ኣብዚ ንዛሰ ኣስመራ ከሃንፃ ከሎ ዝተረፉ በቃ ካብ ኣሉላ ዝተፋረዩ ካብ ኣሉላን ካብ ሰራዊቱን ዝተፋረዩን እዚ ዶብዶብ ዘሎ ብሙሉእ ከዓ ብሙሉእ ጫፍ ካብ ጫፍ ዶብዶብ ምስ ደቡብ ትግራይ ተዋሲብና ተዋሊድና ዘለና ከም ዘይእሙናት ገይሮም ይቐርቡና ዝኩሉ ሕብረተሰብ ዘይእሙን ትግራዋይ ገይሮም ከቕርብዎን ተፈቲኖም ኤርትራውነትሲ ኣስላማዩ እሙን ድዮም ዝብሉና ዘለዉ ከመይ እዩ ኣረዳድእካ ዚኣ ትብል ወል ኣነ ሕጂ ናተይ ኣረዳድኣ ኢሬሌቫንት እዩ ኣብዚ ሕቶ እዚ ብዙሕ ዓጋቢ ከይኮነሉ ይኽእል እዩ ነዚ ሓታታይ እዚ መጀመርያ ነገር ስቲ ሕቶ ዘቕረበ ብጣዕሚ ክብረት ይሃበልና ክብሎ ይፈቱ ዝተሳታፊ ምዃኑ ምክትታሉ እንዳመስገንኩ ኣብዚ ሕጂ ነቲ ኣስላማይ እዮም ኤርትራዊ ገይሮም ክቕርቦ ደልዩ ኢለ ኣርባዕተ ነጥቢ ገይረ ክድምድሞ ይክእል ከምኡ ኣይፈተኹን ኣነ ግን ገለገለ ሰባት እቲ ናብቲ ትሽዓተ ብሄራት እቲ መግዛእታዊ ዶ መዓት ብዙሕ ነገር ክጠቅስ ምክኣልኩ እዚ ናይ በቃ ዝሓለፈ 27 ዓመት ኢሳያስ ቀሊል በሰላይ ገደፈልናን ማለት እዩ መዓት ስራሕ ዝፅበየና ዘሎ ወደ ባይሓወ እዚ ሓታታይ እውን ካብቶም ሓደ ስምብራት ናይ ወይ ኢሳያስ ዘለዎ ዩ ዝኸውን ተረዲእካ ንባህላይ ሕጂ ኣነ ከምኡ ከምዚ ከምኡ ኢለ ነዛሕቱ እዚኣ ክምልሳ ድፍረት ከይኮነኒ ረድየካ ኣለኹ ተካ ናብ ተካለይቲ ሕቶ ክሕልፈካ ኣብዚ ቀርና ኣፍሪቃ ዝተፈላለዩ ናይ ቀርና ኣፍሪቃ ንሕና ምስ ተጋሩ ከምዚ ሓደ ኢና ክንከውን ክንብል ከለና ሓደይቲ ኮነ ይኹም ምክንያቱ ከምኡ እንተኮይኑ ኣብዚ ቀርና ኣፍሪካ ብቋንቋ ብዓይኒ ቋንቋ ጥራይ ዝጥምትዎ ሰባት ኣለው ወይ ከዓ ቀቢላታት ኣለው ምክንያቱ ቋንቋና ንኣብነት ከም ዓፋር ኣብዙሕ ኣለና ንሕና ብሓደ ኮኑ ማለት ድ ዓፋር ሓንቲ ሃገር ወይ እዚኦም ኦሮሞ ወይ ዓረብ ንዛረብ ባህልቲ እዮም ሕጂ ንሕናን ክልቲአና ናይ ደቡብ ናይ ሰሜን ተጋሩሲ ኣብ ቋንቋ ዝተመስረተ ጥራይ ድና ብቋንቋ ጥራይ ድና ንረኸብ ካብቶም ካልኦት ቀቢላታት ዝፈልየና እንታይ እዩ እትዮም ብቋንቋ ጥራይ ተራኪብና ዮም ዘለው ንሕና ካብኦም ዝያዳ ዝፈልየና እንታይ እዩ ዝብል ፅቡቅ ተረድካ ድሓን እዚኣ ክምልሳ ወላሓንቲ ዝዕግብ መልስ ሎ ነዚ መጀመርያ ደረጃ እዚኦም ዝጠቕስዎም ዘለዉ ጫፍጫፍ ዘለዉ ሕብረተሰባት ማይኖሪቲዮም ኣንደር ኤኒ ሰርካምስታንስስ ኣብ ዝኾነ ይኹን ኩነታት ንሶም ከም ሃገር ደው ኢሎም ክነብሩ ይኮነን ክሳብ ሕጂ ታዳጊ ክልል ዝበሃሉ እዮም እዚ መምህር ተስፋት ናፀቢቁ ገልፆ እዩ ነዚ የረድኦ እዩ ነዚ ደጊምና ኩሉ ክነስተንትኖ ዋላ ግዜ ስለዘይብልና ግን እንታይ እዩ ንሕና ቋንቋ ጥራሕ ኣይኮናን ንሕና ሆሞጂኒየስ ዝኾነ ጥቡቅ ማሕበራዊ ምጥማን ስምዒት ቋንቋ ፊደላትን ስልጣኔ ሲቪላይዜሽን ቅድሚ 4,000 ኢንዲጂነሲቲ ብሓፂሩ ናይ ደቀባትነት እዚኣ ናይ ደቀባትነት ትበሃል ነገር ኣይትርድኦም እያ ዘላ እዞም ከምዚ ዓይነት ሕቶ ዝሓቱ ሰባት እዞም ከምዚ ዓይነት ንሕና ኮ መጀመርያ ሕቶና ኮ እዚ ኣብ ደቡብ ትግራይ ዘሎ ህዝብና ሓውሉና እዚ ትግራዋይ ኣብ ኤርትራ ትበሃል መሬት ወደባት እዩ ኢና ንብ ዘለና ሕጂ ናይ ቋንቋ ገለገለ ናይ ካልእ ናይ ባህሊ ከለ ከይተለዓለ ከሎ ማለት እዩ ምክንያቱ መዓት ታሪካዊ ጭብጥታት ስለ ዘለና ዝሓለፈ 800 ዓመት ዓበይቲ 8 ወራራት ዓበይቲ ካብ ግዜ ሃፀይ ዮሃንስ ኣትሒዝካ ብዙሕ ክነስተንትኖ ንክእል መዓት ታሪካት ኣለና ኣቦታቶም ኣቦታትና ኣብዚ መሬት ኤርትራ ኩዕት ኩዕት ኣቢልካ ሬሳ ናይ ትግራዋይካ ትርቅ
ኣርኪኦሎጂካል ተዝፅናዕ ኤቨሪዌር ኣብ ደንከል በሎ እዚኦም ዓፋር ሶፍሞር ኣለዉ ኣቦታትና ብጣዕሚ ሂማኒቲ ብጣዕሚ ሓያል ክብረት ነይሮም ወዲሰብ ስለዝኮነ ጥራሕ ይክብርዎ ነይሮም ብጣዕሚ ሞራሊ ሪች እዮም ነይሮም ሞራል ብጣዕሚ ኣለዎም ሕጂ ነዞም ሰባት እዚኦም ሰበክሳግም እዮም ተሰዲዶም እዮም መፅኦም በቃ እቲ መዓልቲ ተገነ ኩሉ ካልኩሌት ምግባር ኣለ ኣይኮነን እምበር ዋላ ቅድሚ 400 ዓመት ድዩ ቅርቢ 500 ዓመት ድዩ ሳምሁር ስደተኛ ኮይኖም ክመፁ ከሎ ዘይ ኢምብሬስ ዘም ኢምብሬስ ገይሮሞም ተቐቢሎሞ መንበሪ ከባቢ መሬት ሂቦሞ ሕጂ ታሪክ ዝሓሰሰብ መሲልዎም ናይ ወደ ባትነት ሕቶ ከልዕሉ ከለዉ ኢና ንሕና ኖ ዜጋ ኢልና ርእሶም ክሳብ ክንብሎም ንፍትን ዘለና ነበራብሮም ዘለና ስደተኛ ምኮንካ ይትረሲዕና ንብሎም ዘለና ተረዲኻ ንባለ እምበር እዚ ናይ ቋንቋ በዚ ዓፋር በቲ ስለ ዘለዉ በቲ ዋላብቲ ያሃሉ ዋላብቲ ያሃሉ ደይ ማይኖሪቲ እዮም ማይኖሪቲ እዮም ደይ ኣብናት ኢንዲጂነስ ፒፕል ደቀባት ስለዘይኮኑ ብድሕሪኡ ከዓ ልዕክዕ ከምዚ ንሕና ዝብሎን ዘለና ስጡም ዝኮነ ሓባራዊ ስምዒት ሓባራዊ ቋንቋ በቃ ብሄር ዝበሃል ኣበቃወማ ብሄር እውን ኣይበፅሑ ዘለዎ እዚ ክፍለጥ ክኽእል ኣለዎ ካልኣይ ነገር ከዓ ቅድሚ 4,000 ዓመት ሲ ናይ ባሕርን ንግዲ ነካይድ ከም ዝነበርና ዘርኢ መዓት ዶክሜንታት ዝርከብ ኣሎ ሕጂ ናይ ባሕሪ ምስ በዓል ሂንዲ ምስ በዓል ፐርዥያ ዝሰፈራርናዮ በቃ ናይ ንግዲ ውዕላ ተረዲኻ ንባሃለ ብቐዳማይ ከማ ሓንቲ ብጣዕሚ ስሓቅ መይተ ምክንያቱ እዚ ዮሴፍ ዝበሃል ኣሎ ኣብ ኤሮጳ ብጣዕሚ ንፉቅ ወዲ ሓደ ስእልታት ፍሉ ነይሩ ናይ ቀደም ስእልታት ሕጂ ሓደ ኮመንት እየ እንዲ ኣንቢብዮ እንታይ ኢሉ ኣታ ወዲ ቀሲልካ ኩዓቶ እዚ ታሪካ ጋዕዝያ ቀሲልካ ኩዓቶ ሰብ ከይስንግድዎ ሕጂ ንሕና ንቀቢላን እንዳ እንደይኮነሲ ንፃዓዱ ከይተረፈ ራዕራዕ ዘብል መዓርት በቃ ጭብጥታትን ታሪክን እዩ ዘለና ሕጂ ሰባት እዚ ከምዚ ብቋንቋ እዩ ገለገለ ዝብሉ ዘለዉ ናይ ወደባትነት ሕቶ ናይ ታሪክ ሕቶ ዝተፈላለየ ጭብጥታትን ንሕና ሲ ቅድሚ 3-4,000 ዓመት ሓደ ሃገር ኢና ነርና ሕጂ እቲ ናይ ቋንቋ ገለ ከይተላዕለ ከሎ ማለት እዩ ሕቶካ መሊሰትካ ከውን ተስፋ ገብር ኦኬ ዝነበረና ኣብዚ ናይ መንነት ኣብዚ ፅቡቅ መብሪህካ ትህበና ዘለካ ይተባርኽ ቀፂለ ምዚ ህሉ ኩነታት ብፍላይ ከዓ ምዛ መዓልቲ ትተኣሳሰር ፕሮፓጋንዳ ትግበር ዓቕማ ዘፍቀዶ ሓንቲ ሕቶ ክህበካ እየ ቃልሲ ናይዛ ሕጂ ኤርትራ ሎማዓንቲ ከም ዝተጀመረ ብሓደ ናይ ብሓቂ ንፁር ስእሉ ዘይፍለጥ ናይ ብሓቂ ንፁር መድነቱ ዘይፍለጥ ሰብ ነቲ ናይና ናይ ትግርኛ ከዓ ካት ዝገብር ቅድሚኡ ዝነበረ ዝቆርፅ ንሎማዓንቲ ከም ሓደ መስከረም ናይዚ ህዝቢ ሕብረተሰብ እዚ ካብዛ መዓልቲ እዚኣ እንታይ ንረህብኡ ንናፅነቱ ንመንነቱ ከም ዝተቃለፈ ገይሮም ዘቕርቡ ሰባት ኣለዉ በዛ መዓልቲ እዚኣ እዛ ብምጅማር ብረታዊ ቃልፊ እድርስ ዓወተ ትብል ትብሎ ተሃሊካ ኣብኡ እስታይ ክበካ ሕጂ እንተኾነ እዚ ናይ ሓፂር ታሪክ ህዝቢ ኤርትራ ታሪክ ብረታዊ ቃልሲ ኤርትራ እዚታት መፅሓፍ ዘንበቡ ሰባት ውችዝ ናይ ህግደፍ ፖለቲካል ፕሮፓጋንዳ እዮም ዘን መፅሓፍቲ እዚን ብሕግደፍ ባዕሉ ኤዲት ገይሩ ንህዝቢ ዝፍንዎን ዋላ ኣብ ውትድርና እውን ኣብ ታሪክ ኣብቲ ፖለቲካዊ ትምህርቲ ምህርዎን ነይሮም እዚአን መፅሓፍቲ እዚአን ዘንበበ ሰብ እዩ ነዚ ከምዚ ዓይነት ዘረባ ዝዛረብ እቲ ናይ ብሓቂ ከምዝልካ ዘለና ቀዲምና ሙሉ መዓልቲ ክንዛረብሉ ድባዓልና መንነቱ ዝፈልጥ ሰብ ናይ ብሓቂ በቃ ናይ ብሓቂ ማለት ናይ ብሓቂ መንነቱ ዝፈልጥ ሰብ ታሪኩ ዝፈልጥ ሰብ ድሕር ኢሉ በቃ ዕሙቕ ኣቢሉ ዝምርምር ሰብ ነዚ ከምዚ ኢሉ ኣይዛረብን እዩ ማለት እዩ ዋላ ሕጂ እንተኾነ እዚ ከምዚ ዓይነት ዘረባ ዝዛረቡ ሰባት ከምቲ ዝበልኩካ ኣብቲ መንነቶም ብሒቆም ዘለዉ ሰባት እዚ ብኤርትራውነት ብዜግነት መግዛእታዊ ዶ መግዛእታዊ ተሓሳሰባ ብሓፂሩ ገና ሓራ ዘይወፁ ኣብ ምሮም ስቲል ኮሎናይዝ እዮም እዚኦም ከምዚ ዓይነት ሰባት ስቲል ኣብ መግዛእት እዮም ዘለዉ ዋላ ብኤርትራ ተቐሚጡ ኮስ ባርያ ክኮን ይኽእል ይሰብ ማለት ኣብ ዓደይ ኣለኹ ኢሉ ዝሓስብ ሰብ ኮነ ፍሪዶም የብሉ ነፃ ኮይኑ ይሓስብ እዩ ሪዝን ኣይገብርን እዩ ሪዝነብል እዩ ሪዝናብል ጥራሕ እውን ዘይኮነ ሓቅነት ዘይብሉ ነገር እዩ ዝዛረብ ዘሎ ማለት ድሕራትር ኣቢልካ መዓዝ ከመይ ገይሩ ቅድሚ ከምዚመዓዝ ከምዚ ዝነበረ ኸ ኣብ ግዜ ከምዚ ኸ እዚ ቃልሲ ዝኸ ኢልካ እንተሓቲትካዮ ክምልስ ኣይክእልን እዩ ማለት እዩ ክምልሶ ዘይክእል ነገር ስለዝኾነ እዩ ኤኒወይ እዚ ወላ ሓንቲ
አፍልጦ ዘይብሉ እኩል ኢንፎርሜሽን ዘይብሉ ሰብ ከምዚ ዝብል እየ ክብል ንኽእል ኦኬ يقنلي اخول مبرهيو اما طرش عن اشتي مبرخ جبرالله بسن معلتي انا يتبارك ابزي كبر حلوات بلو ابزي ربحه ربحه عمننتنا دلنا ربحه ويكابزي نهنا محبراوي كبرتات ويكابزي كبرتات نبلو دلنا ربحاتات تريفو نبلو انت حليو ادلك بكان عها كي جلسنا اذا حلفنا كيجلسنا اذا حلفنا الله خبلا كيليني يقن بحاتيرو من قصقاسا كعزيان سبات ابكند سيكا نتيركا ابكند متصراف ابكند قلمبان انتف إلوم اب ويب سايت لا اتيوم رق إلوم قرب جيزي هيبوم كوم ببو كاو حالف كاها مالاتيو كاو حالف كاها نحنا ربحا زخون يكون سب يكد سنعي ربحا راشايدا يكون ولا عفار يكون ولا زخون يكون سب مستن احنا مستن اب كبرتاتنا مستن احنا نحنصو حقرن مستن قطباتاتن تخافال تششاي يكون زخونو بتعمي نوتراب زخونة positive زخونة طبامتاي زلنا بحاتيو السومسي كابزو حجي زلوو من نوابلو ازا حقر ازا نحنا نمسرتا حقر قعيز مستن مسرتت زبلت من نوابلو خلوهم كم زخل زبلت سلام زبلت الفتح خلوهم كم زخل كردوهم تفتلهم كحقوزنا وان متدرخون يرمنا بحكة من كسعاسة عقعزان دحرنا بحكة تردي وصخونا سا عكس عرفون اي مو عالم مالتي تردي خانو بحنا نحنا نبحكي تات نسرت حقر تقول طبعا معل اودا بنمتاي مسيخة تسر حيدو سوقو تقريني اي كلوني نحنا سي اتخبرتات اينا خمت قمولو نحاب بكا نقول لحنا ولا نعوم كي ترفع ربحا خمت قلوم كم سخيل امينو كحقوزنا كحقوزنا خجوم ركول ملو وزم تشعك بهرا كحقوزنا مخيات اسياس نعومون مالتي اي تقومون بكا زي قبضو لو كايدا خم زي تاكم ترديوون እዚ ምንቅስቃስ ኣግዓዝያ ንዝግል ኣብ ቀርኒ ኣፍሪካ ሓያል ሓያል ዝኾነ ፅልዋ ክፈጥር ዝኽእል ቁጠባ ክፈጥር ዝኽእል ረህዋ ከምፅእ ዝኽእል ምኳኑ ኣሚኖም ዋላ እዞም ጨዓተ ብሄራት ምሳና ክተሓጋገዙ ምሳና ክበርክቱ እንተ ብገንዘብ ድዮም እንተ ብሓሳብ ድዮም እንተ ዋላ ክሳዕ ብረታዊ ቃልሲ ክሕግዙና የላብዎም ይፅውዖም ኣነ ፃውዒት ይቅርብ ተረዲእካ ባህላይ ብዙሕ ሰብ እዚኣ ክትንጎሮም ክትክእል ኣለዋ ብዝተኸ ዓለ መጠን ኣብዚ ኣብ ምእላይ ስርዓት ሕግደፍን ኣብ ምትካል ሃገረ ግእዝን ምሳና ክነጥፉ ፃውዒተ የቕርብ ማለት እዩ እዚኣ ክምላዓላ ዝኽእል በካልእ ኩሉ ተባሂሉ እዩ ኣብ ቀፃሉ እውን ብዙሕ ክስራዓሉ እዩ ማለት እዩ ኦኬ ኩቡራ ተኸታተልትና ሎሚ ምሳና ዘው ምሰየ ሓው ይተባርኽ እዩ ካብ ዩናይትድ ስቴትስ ነይሩ ኣብ መንነት ዘተኮረ ረብሓታትና እንታይ ዝብል ምሳይ የምስ እዩ የተባርኽ ሓወይ ብጣዕሚ የቐኒየለይ ምሳይ ዘምሳኻ ሕጂ ሎሚ ዝነበረ ንዛዕባ ምሳኻ ኣብዚ ክንውድና ኣቀፃሊ ብዝተፈላለየ ኣርእስታት ዕድመ ክነቕርበልካና ፍቓደኛ ኮይንካ ከምዝሎም ከዓ መፅኻ ርእቶታትካ ክትበና በዓል ሙሉእ ተስፋ እየ የቐኒየለይ ወደባይ ብጣዕሚ ክብረት ይሃበለይ ንኩሎም ተኸታተልቲ ከዓ I hope تحسطو قرب كمان تقل نجر حيث قريبة قوون تسفع يقبر بيقولا نخلهم مولهم أولاد محبر متحقاز إحوات عجازيان عب إسرائيل ببا حدثكم كتشوعكم بزوحات سلوزخونكم يهم أجوهم برتو لتصنعو أبونكم على نخبلوكم يفتو كبرتي هابلي يغني اللي كبرات خطتلتنا كما يمسيهم عزيو هاناتن مهارن زخوني حساب يوردان فيهم بعال ملوء تسفايا بس زم سيخا عقبكم كتكونوا بعال ملوء تسفايا ايه تلذي نحنا حفشاوي انتايلا نبذلنا حبرة السب سب كاب انسسا زفالي حدا نقاريو نسخا انتايو بهلو من النوتو سب كاب سب زفاليو بهليو سب كاب سب زفاليو كبرتاتيو سب كاب سب زفاليو اتا سدرابيت يا استفالا لي سدرابيت كاب سدرابيت فوتو عبتي سدرابيت ذلو بهل من النوتينيو عبتي سدرابيت ذلو ማሕበራዊ እምነት እዩ ማሕበራዊ ፍትሒ እዩ ስለዚ ንሕና ከም ሕብረተሰብ ካብ ከልኦት እንዳ ቀቢላ ክንብል ኮልና ንሱ መፀውዒ
ዓይነት ስልጣነታት ወይ ከዓ ብቕዓ ስልጣነታት ናይ ሕብረተሰብ እዩ። ስለዚ እንዳ ምባልና ቀቢላ ምባልና ፀርፊ ዘይኮነ ሕብረተሰባት ስልጣነኦም ይፈላለየ። ከምዚ ዝተፈላለየ ሰብ ደረጃ ናይ ትምህርቲ ዘለዎ ብደረጁ ትፅውዖ ሕብረተሰባት ከዓ ከምኡ ኢና። ስለዚ ሕብረተሰባት ከምኡ ክንከውን ከለና ንሕና ከም ሕብረተሰብ ናይ 4000 ዓመት ዝሃነፅናዮ ታሪክ፣ መንነት፣ ባህሊ፣ ማሕበራዊ እምነት እዚ ብምሉእ ኣለና። ስለዚ እዚ ስለዘለና እዚ ስለ ዘለና ከዓ ቅድሚ 2000 ዓመት ቅድሚ 3000 ዓመት ኣብዚ ቀርኒ ኣፍሪቃ ኣብዚ ዓለም እዚኣ ተወዳደርቲ ብቁጠባ ብህንፀት ብኩሉ ተወዳደርቲ ሕብረተሰብ ነርና፣ ናይ ንግዲ ሕብረተሰብ ነርና፣ ናይ ባሕሪ ሕብረተሰብ ነርና። ስለዚ ንሕና ከዓ ከም ሕብረተሰብ ናብ ስልጣነ ንሱ ተመሊስና እዩ። ሕብረተሰብ ከዓ ወደባነት ክብል ከሉ ሕቶ ብወደባነት እንታይ እዩ? ሕቶ ወደባነት ቅርሲ፣ ሕቶ ወደባነት ባህሊ፣ ሕቶ ወደባነት ዘረጋገፁልካ ቅርስታት ስልጣኔታት ክህልውካ ኣለዎም። ስለዚ ከምዚ ዓንተ ወይ መፅያ ዝነበረት ሕቶ ዝያዳ እንታይ ትብል ብቋንቋ ተኮይኑ ኖ ቋንቋ ዝተፈላለዩ ሕብረተሰብ ኣብ ዝተፈላለዩ ሃገር ሓደ ዓይነት ቋንቋ ክህልዎም ይኽእል እዩ። ንሱ እቲ ቋንቋ ዝተፈላለዩ ሕብረተሰብ ቋንቋኦም ኣጥፊኦም ናይ መግዛእቲ ቋንቋ ዘማዕበለው ናይ ሓባር ቋንቋ ዘለዎም ሕብረተሰብ እውን ኣለው። ንኣብነት ዓረብ ኣብዚ ዓለም ብመግዛእቲ ብሓደ ሃይማኖት ነቲ ዝነበረ ቋንቋታት እንዳጥፈአ ኣስላማይ ዝኾነ ዓረብ ክኸውን ኣለዎ ኣብ ዝብል መደምደምዳ እንዳበፅሐ ብዙሕ ቋንቋታት ኣብዚ ዓለም እንታይ ገይሩ እዩ? ኣጥፊ እዩ። ከምኡውን ንዝተፈላለዩ እንዳታት ቀቢላታት ኣብ ዝተፈላለዩ ከባቢ ዘለው ምስ ቋንቋኦም ዘለው ክህሉ ይኽእል እዮም። ዓፋር ክህሉ ይኽእሉ፣ ኦሮመኛ ክህሉ ይኽእል፣ ካልእ ዝተፈላለዩ ቀቢላታት ክህሉ ይኽእል። እዞም ቀቢላታት እዚኦም ግን እንዳታት እዚኦም ግን ኣይኮነን በቲ ቋንቋ ላይ ይራኸቡ እምበር ኣይኮነን ኣካል ሃገራት ዘለዎ ብሓባር እቲ ኣብ ሓደ ከባቢ ዘለው ሓደ ዓይነት ባህሊ፣ ሓደ ዓይነት ማሕበራዊ እምነት፣ ሓደ ዓይነት ክብርታት የብሎምን። እቲ ቀቢላ ብቀቢሉ ዝሓስብ፣ እቲ እንዳ ብእንድኡ ዝሓስብ፣ እቲ ሓንቲ ቀቢላ ብዛዕባ ቀሊብላ ናይ ሓባር መንነት፣ ናይ ሓባር ማሕበራዊ እምነት የብሉ። ማሕበራዊ እምነት ዘይብሉ ሕብረተሰብ ከዓ እንታይ ክኸውን ኣይክእልን፣ ክተኣመመን ኣይክእልን፣ ናይ ሓባር ስልጣን ካ ክፈጥር ኣይክእልን። እዚ ህዝበ ግእዝ ግን ዓረብ ከዓ ልክዕ ከምኡ ብቀቢሉ እዩ ክሳብ ሕጂ ዝመሓደር። እቲ ሓደ ዓረብ ናብ ስልጣን ክመፁ ከሎ ብዛዕባ ናቱ ቀቢላ ጥራይ ዝሓስብ፣ ትኻልእ ከምኡ ብከምዚ ዝኸይድ። እዚ ናሃለ ሕብረተሰብ ግን ማሕበራዊ እምነት ዘለዎ ሕብረተሰብ ሸውዓተ ወለዶ እንዳተወሰበ ኣብ መንጉኡ ዓብዪ ሰፊሕን ምትእምማን ኣለዎ። ስለዚ ንሱ ስለ ዝኾነ ከዓ ንሕና ከዓ ብሓደ ንዋሰብ ሸውዓተ ወለዶ እንዳኸና ንወሰብ ናይ ሓባር ስልጣን ኣለና፣ ናይ ሓባር ታሪክ ኣለና። ብቀቢላ ኮይና ዝተዋጋእናዮ ሕብረተሰብ የለን፣ ናይ ሓባር ታሪክ እዩ ዘለና፣ ናይ ሓባር ስምዒት ኣለና፣ ናይ ሓባር እንታይ ኣለና ቅርስን ስልጣነን ከ ኣለና። ናይ 4000 ዝሃነፅ ታሪክን ቅርስን ኣለና። ስለዚ ብከምዚ ኢና ከምዚ ንብል ብመዓልቲ እዛ ሎም መዓንቲ ከ ዝተፈላለዩ ፕሮፓጋንዲስት ናይ ህግደፍ ማለት እዩ ህዝባዊ ግንባርካ ክሳብ መወዳእታ ቃልሱ ንዝዕድር ተዓወት ዝበሃል ከም ተቓላሳይ ሓቲቡሉ ኣይፈልጥን። ቃልሱ ናይ ወለዶታት ምዃኑ እዩ ዝኣምን ነይሩ። ኣብ መጠረሻ ግን እዚ ኤርትራዊ መንነት ንክስራሕ ኢሳያስ እውን ኣብቲ ናቱ ፕሮፓጋንዳ ወይ ከዓ ካሊክረም ናይ ትምህርቲ ብምውታ ኤድሪስ ዓወተ ዝበሃል ስእሉ ዘይፍለጥ መንነቱ ዘይፍለጥ ሓደ ኣምፅኡ ጀማሪ ናይዚ ሕብረተሰብ ምዃኑ እዩ ዘና። እዚ ሕብረተሰብ ግን ንሸሓት ዓመታት ንተፈላለዩ ገዛእታት ወላት ካብ መጀመርታታ ኤርትራውነት ትብል ካህንፃ ዝጀመረ ክልተ ኣክልተ ገሚዑ ሕቆና ዝሰበረና ጥልያን ዝተቃለሰ ሕብረተሰብ እዩ። ቅድሚኡ ንበዓል ድርቡሽ ንበዓል ግብፂ እዚ ናይ ኮፕቲክ እዚ ናይ ቱርኪ መግዛእቲ ቱርኪ ዝበሃል እዚ ሕብረተሰብ እዩ ዝዋግኦ ነይሩ። ንዚ ኩሉ ሕብረተሰብ ከዓ እዚ ኩሉ ቃልስታት ሕብረተሰብ ከዓ ካብ ወለዶ ናብ ወለዶ እናሰገረ ኣብ መጠረሻ ከዓ ኣብዚ ክልተ ውድባት እዚ ዓሪፉ ማለት እዩ። ልዕላዊት ሃገራት ከዓ ኣለዋና ማለት እዩ። ስለዚ እድረስ ዓወተ መንነቱ ዘይፍለጥ ብንፁር ስእሉ ዘይፍለጥ እንታይ ምነቱ ዘይፍለጥ ናይ ዝኾነ ይኹን ኣይኮነን እድርስ ዓወተ ኣብዛ 61 ዝብሉና ዘይኮነን በዓል ረኣ ዝተሰማ በዓል ወልዳኣ ወልደ ማርያም ቅድሙኡ ዝነበርዎ ዝተፈላለዩ ታሪክ ኣለዎም ንብሎም በዓል ሃፀ ዮሃንስ በዓል ሃፀ ዮሃንስ በዓል ኣሉላ ታሪኮም እንታይ እዩ ዕላሞኦም ብፅሑፍ ዝቀረበ ዘሎ እዩ። ጭብጢ ዘሎ ስእሎም ዘሎ ፅሑፎም ፌርሞኦም ዘለው ኣሎ። እዚ ናይ 61 እድርስ ዓወተ ሓንቲ ኹን ትኹን ናቱ ፌርማ ወይ ከዓ እንታይ ዕላሙ ዘይፍለጥ ካልኣይ ከዓ መኒ ዘይፍለጥ ሓደ ሽፍታ ኣበይ ነይሩ ዘይፍለጥ ሰብ ኣምፂኻ ኣብ ዘየላ ጎቦ እዛ ከምዚኣ ዝበለት ጎቦ ተባሂሉ ኣብ ታሪክ ዘየላ ጎቦ ኣምፂኻ ናይ ሓሶት ታሪክ ምስራሕ
እቲ እንዳን ቀቢላ ናብዚ ሃገር እዚኣ ዳግም ነቲ ወደባት ወደባት ከምዘይ ምዃኑ ኣቕሪቡ ንሱ ወደባት ኮይኑ ክዕምቕ ንዝደሊ መጀመሪ ታሪክ ኣማራፂ ስለ ዘይብሉ ጥራይ ንዕኡ ጥራይ ዝጠቅም ንሕና ከም ሕብረተሰብ ናይ ሸሓት ዓመታት ታሪክ ኣለና። ናይ ሸሓት ዓመታት ዝተቃለፍናዮም ናይ ቃልፊ ሰነዳት ኣለና፣ ብፅሑፍ ብስእሊ ብኩሉ ብጭብጢ ስልጣኔታትና ቅርስታት ኣለዎ። ንሸሓት ዓመታት ኣበይ ተሳዒርና፣ ኣበይ ሲዒርና፣ ኣበይ ተደፊእና፣ ኣበይ ደፊእና፣ መስዋዕታትታትና፣ መቃብራትና ኩሉ ኣሎ። ስለዚ ከም ሕብረተሰብ ንሕና እድሪስ ዓወተ ንዓና ዘይውክል ሕብረተሰብ ኣብዛ መሬት እዚኣ ከዓ ኳሕ ዘበላ ጥይት የለን። ንዝኾነ ይኹን ቃልፊ ንሕና ከዓ ካብ ጀብሃ ዓረባዊት ኣራቢጣ ከምተን ካልኦት ዝተፈላለያ ናይ በዓል ቱርኪ መግዛእቲ ንዓና ከጥፍኡ ንዓና እስላማዊት ሃገር ክገብሩ ዝመፀ ሓይሊ ዳኣ እምበር ብዒራቅ ብስዑዲ ብሶርያ ተሓጊዙ ዝሃገር እዚኣ ዓረባዊት ሃገር እስልምናዊት ሃገር ንምግባር ዝቃለት ዝነበረ ሓይሊ ዳኣ እምበር ንህዝቢ ትግርኛ ንህዝቢ ግእዝ ባህሉ መንነቱ ንክቐፅል ዝነበረ ይኮነን። ስለዚ ካብ ሕብረተሰብ ንሕና እዚ ሽፍታ እዚ ንዓና ኣይውክልን እዩ። ታቃልፍና ከዓ 3,000 ዓመት ተቃሊፍና ስልጣነ ዝፈጠርና ስልጣነና ከዓ ሓደ ግዜ ተደፊኡ ኣብ ከምዚ ሽግር ወዲቕና ተመሊስና ዳግም ተሃኒፅና ጋግም ተወዲብና ኸ ኣከባቢና ዝነበሩ ፀላእቲ እዚኦም ብሱዳን ከም በዓል ዝሰዓወተ ብበዓል ሱዳን መፂኦም ሓንቲ እስላማዊት ሃገር ክገብሩ ዝ ሃገር ዝመፁ ጣሓሒና ዝፀረግና ሕብረተሰብ ኢና። ስለዚ ከምዚ ስለ ዝኮና ንዓና ከዓ እዚ ኣይምልከተናን እዩ። ስለዚ ኩልኹም እስቱድዮ ደርፊ ኣዳሊለይ ክኸውን ተስፋ ይገብር። ስለዚ ኩልኹም ምሳይ ዘምሰኹም ኣዝየ ዘመስግን ይቐኒየለይ። ሎም ዓንቲ ዝነበረን ዛዕባና ተዘናጊዕኹምን ዝያዳ ተመሲጡም ክትኮኑ ተስፋ ይገብር። ኣቀጻሊ መደብና ኣቀጻሊ ክንራኸብ ኢና። ብሩኽ ምሸት። ቻው
I'm not afraid to die.